ዳዊት ግታቸው እንኳን አመጣይ ስለ ተቀናሽ ወጪ ጋር ተያይዞ ዛሬ እንነጋገሩ ለስራ አስፈላጊ የሚባሉ ወጪዎች አንድ ድርጅት ሲቋቋም በአመቱ የሚያወጣቸው ወጪዎች አሉ ያው ገቢ ሲኖር ወጪ አለ እንደሚባለው ሁሉ ለስራ አስፈላጊ የሚባሉ ወጪዎች የተፈቀዱ ወጪዎች እነማን ናቸው ይምሉ ለግብር ከፋዮቻችን ማብራሪያ ቢሰጥ አመሰግናለሁ ሸቱ አሁን ዛሬ ምን እናገርበት ይሄ መመሪያ 5/2011 ላይ ነው የምንወያየው ይሄ መመሪያ 2011 ላይ ደግሞ በግልጽ አንቀጽ 4 ንዑስ አንቀጽ 1 ላይ ለስራ አስፈላጊ የሆነ ወጪ ማለት ነው የሚለው ዲፋይን አጎታልና አንቀጽ 4 ንዑስ አንቀጽ 1 ላይ ማንኛውም ወጪ ለድርጅቱ ዋስትና ለመስጠት ስራውን ለማስቀጠልና ገቢ የሚያስገኝ ወይ ደግሞ ከዛ ከስራ ዘርፉ ጋር የተገናኘ አስፈላጊ የሆነ ወጪ ወጣ እንደሆነ ያ ወጪ እንደ ወጪ ይያዛል ግን ያንን ወጪ እንደ ወጪ ለሚያዝ የዛ ወጪነት ትክክለኛ በሆነ ደረጃ መሆን አለበት። ስለዚህ ገቢ ማንኛውም ወጪ ለዛ ድርጅቱ ዋስትና ለመስጠት ስራውን ለማስቀጠል እንዲሁም ደግሞ ገቢ የሚያስገኝ ከሆነ ወጪው አስፈላጊ ከሆነ ድረስ እንደ ወጪ ይያዛል። ከነሱም የሚጠበቀው ትክክለኛ በሆነ ደረጃ ያንን ወጪ እንደ ወጪ ማረጋገጥ ነው። ይሄን ደግሞ አንቀጽ 4 ንዑስ አንቀጽ 1 በግልጽ አስቀምጧል። መመሪያ ቁጥር 5/2011 ያለው መመሪያ ነው ማለት ነው። አዎ አንዳንድ ድርጅቶች ደግሞ ከዚህ ጋር ተያይዘው አንዳንድ ድርጅቶች ይክራዩና የሆነ ክራይ ቤት ይክራዩና ለቤትና ለመኖሪያ ይጠቀማሉ። ማለት ለክራይና ለስራና ለድርጅት ስራና ለመኖሪያ የሚጠቀሙ አሉና እነዚህ ወጪዎች ለምሳሌ ማብራት ወጪ አለ፣ የስልክ ወጪ አለ፣ ሌሎች ወጪዎች እንዴት መያዝ ይቻላል? ለመኖሪያ የሚጠቀማል፣ ለስራም ይጠቀማል ያንን ቤት እና እነዚህ ወጪዎች እንዴት ይያዛል? ሚክስድ ሲሆን የኖረበትም ሰውየው ድርጅቱ ስራም እየሰራበት ማለት ነው። ይሄ በሚሆንበት ሰዓት ላይ እዛው የ5/2011 ወጣ መመሪያ ላይ አንቀጽ 4 ንዑስ አንቀጽ 3 ላይ በግልጽ ተደንግጓል። አንቀጽ 4 ንዑስ አንቀጽ 3 ላይ የመብራትና የስልክ እንዲሁም ደግሞ የውሃው ቆጣሪ በጋራ በሚጠቀምበት ጊዜ ለድርጅቱ እንደ ወጪ የሚያዝለት 75% የሆነውን እስከ 75%ቱን ለድርጅቱ እንደ ወጪ እንዲያዝ ይፈቀድለታል። ይሄን እንደ ወጪ እንዲያዝ ደግሞ ሲፈቅድ መመሪያው 75% ያለበት ምክንያት ከዚህ ቀደም የተከለከለ ነበር። ማንኛውም ወጪ እሱም እየኖረበት ለንግድ ደግሞ እየተጠቀመበት ያለው ወጪ አይፈቀድም ነበር። ይሄ ተቀናሽ ወጪዎች 5/2011 ከወጣ በኋላ መመሪያው ሲወጣ አንዱ ፕሪቪሌጅ ይሄን ነው ይዘው የመጣው። የጋራ እንኳን ቢሆንም 25ቱ ለፐርሰናል ዩዝ ነው ተብሎ ስለሚታሰብ ለምሳሌ የስልክም በለው የመብራትም በለው የውሃም ይከፈል በቢል ነው የሚስተናገደው። ከዛ ከቢል ወጪ ላይ ድርጅቱ በድርጅቱ ስም እንኳን ባይሆን 75% እንዲጠቀም ይሄ መመሪያ ስለፈቀደላቸው 75% እንደ ወጪ መያዝ ይቻላል። ስለዚህ ከዛ ወጪ 25ቱ ደግሞ እንደ ወጪ አንይዝለትም ማለት ነው። እዚህ ጋር ግን ጥንቃቄ የሚያስፈልገው ይሄ 75% እንደ ወጪ ሲፈቀድ ድርጅቱ ምንም ገቢ ሳያመጣ ፋብሪካ ሊሆን ይችላል፣ ሌላም ያም ድርጅት ሊሆን ይችላል፣ ብዙ መብራት ኮንሱም የሚያደርገው ብዙ ውሃ ኮንሱም የሚያደርገው ብዙ ስልክ ኮንሱም የሚያደርገው ለድርጅቱ ነው። ለዛም ነው 75 ተደርጎ የተሰጠው። ግን ገቢ ደግሞ በሌለበት 75 ተፈቀደ ብሎ ደግሞ ያልተገባ ወጪ ቢያመጣ ጥያቄው ስለሚገባ የምንከተለውም ማቺንግ ፕሪንሲፕል ስለሆነ ከሪቨኑ ጋር ትንሽ መቀራረብ መቻል አለበት፣ ገቢ መምጣት አለበት ድርጅቱ። መመሪያው ግን ይፈቅድላቸዋል እንደ ወጪ። ለምሳሌ አንድ የአመቱ ወጪ 1,000,000 ብር ቢሆን 75% ማለት ወደ 750,000 አካባቢ እንደ ወጪ መያዝ ይችላል። እንደ ወጪ መያዝ ይችላል ማለት ያው ግድ እንደሆነላቸው። ግን እሱ ጋር አሁን እሱ ነው ፖይንቴ። 1,000,000 አውጥቻለሁ ብሎ 750,000 እንደ ወጪ ሲያዝ ድርጅቱስ ምን ያህል ሴልስ አመጣ? ምን ያህል ገቢ አመጣ? ይህን ተጠቅሞ ተረዳኝ። ስቴትመንቱ ዜሮ ሆኖ ቢሆን ይሄን ያወጣው እንደ ወጪ አልቀበለውም። ተረዳኝ። ስለዚህ እንደ ወጪ እንዲያዝ ድርጅቱ በስነ ስርዓት ገቢ ለማምጣት መሆን አለበት። ለገቢ መጠቀም ማቺንግ ፕሪንሲፕል ነው። ገቢ ካላመጣ ያን ያክል ወጪ እንዴት ያወጣል? ስለዚህ ገቢ ከሌለው ስራ ከሌለው የስልኩም ወጪ የምኑም ወጪ በዛው ልክ መሆን አለበት ማለት ነው። መቀነስ ነው ያለበት ማለት ነው። መመሪያው ስለፈቀደ ብቻ ተጋኖ መምጣት የለበትም። ከገቢ ጋር አስተዋጽኦ መኖር አለበት። አሁንም ከዚህ ጋር አያያዝ ጥያቄ ለማንሳት እፈልጋለሁ። አንዳንድ ድርጅቶች ከገቢ ይልቅ ወጪ ተጋኖ ተአማንነት የሌለው ወጪ አንዳንድ ጊዜ ይታያል። ተአማንነት ያለው የሌለው ወጪ ለምሳሌ አሁን ቅድም ለማብራራት እንደሞከርኩ ገቢ የለም ግን ወጪዎች በጣም ፍጁ ነው ይመጣሉ። እነዚህ ወጪዎች እንዴት መያዝ ይቻላል? ወጪዎቹ ትክክለኛ እስከሆኑ ድረስ ቅድም ይሄ እንደነሳሁት አሁንም እዛው አንቀጽ 4 ንዑስ አንቀጽ 1 ላይ እንዳየ ነው ለድርጅቱ ዋስትና ለመስጠት ስራውን ለማስቀጠል ገቢ ለማስገኘት የወጣ ወጪ እስከሆነ ድረስ እንደ ወጪ እኮ ይያዛል። የተጋነነ ግን ብለህ አሁን ላነሳው ጥያቄ የተጋነነ ግን ከሆነ ይሄ የተጋነነ ወጪ ለመሆኑ ወጪዎቹ ተጋነኑ በሚሆንበት ጊዜ የባለስልጣኑ በተገቢው መንገድ ወይ ደግሞ በተገቢው መረጃ ላይ ተንተርሶ አጣርቶ ማስተካከያ ያደርጋል። ምክንያቱም ግብር ከፋይ ራይቶ አለው። ያ ወጪ ሊጋነን ይችላል። ያ ወጪ ተጋነኑ ከመጣ ተቋሙ ደግሞ በራሱ መንገድ የነዛን ወጪዎች አጣራቸዋል በመረጃና በማስረጃ።
ስለዚህ ያው በሆነበት ሰዓት ትክክለኛ ነው የሚለውን እንደ ወጪ ለመቀበል የራሱ ማስተካከያ ሰጣቸዋል መመሪያ በፈቀደላቸው ግን ህሉንውን ለማስከተል ገቢ ለማስገኘት የተቋሙን ለሚሰሩበት ዓላማ አስፈላጊ ወጪ እስከሆነ ድረስ እንደ ወጪ ያዝላቸዋል አሁን ባልከኝ ግን በጣም ተጋኖ ከመጣ ገቢ ከሌለው ወጪ ብቻ ከሆነ እየበዛ ያለው ተቋሙ ደግሞ የራሱን ማረጋጋት ይሄዳል ማለት ነው ቼክ ማድረግ ሶስተኛው ግን ሊጠቀም ይችላል ከነሱ ጋር ተያያዥ ያላቸው ነው አሁን እዚሁ ላይ ምሳሌ ባነሳለ ድርጅቱ ለምሳሌ ሁለት አመት ሆኖታል ከተከፈተ ብለ አስብና በሁለት አመት ውስጥ ተከፍቶ ሲሰራ ሰራተኛ ቀጥሯል የቢሮ ኪራይ አለ የሌሎች ወጪዎች ይኖራሉ ለምሳሌ እነዛ ወጪዎች ባሉበት ያ ድርጅት ገቢ የሚባል ሳይመጣ ወጪ ብቻ ሰራተኛ ደሞዝ እየከፈለ የሚሄድ ከሆነ ወጪ ብቻ የቤት ኪራይ እየከፈለ የሚሄድ ከሆነ ከየት አመት ተከፈለው ልልህ ነው ስለዚህ ይሄ በሚሆንበት ሰዓት ላይ ለተቋሙ መረጃ ግብአት ይሆናል ገቢ የለውም ሴልስ አላመጣም ግን ወጪ ከፍሎ ሰርቫይቭ አደረገ ሁለት አመት ድረስ ከቆየ ድርጅት ከየት አመጣ ገንዘብ ብለህ ስትሄድ ምናልባት የሚሆነው በተቋሙ አንደርስታንዲንግ የሚሆነው ምንድነው ደረሰኝ ሳይቆርጥ ግብይት እያካሄደ ነው ማለት ነው ገቢ እያገኘ ነው እየደጎመ ያለው ለተቋሙ ደግሞ ሲሆን ደረሰኝ የሌለው ሽያጭ ያመጣ ያለው ስለዚህ በስነ ስርዓት ያንን ለመቋቋም ወይ ተበድሮ በውልና ማስቻ ጸድቆ ወይ ከፋይናንስ ተቋማት ተበድሮ እነሱ ደሞዝ ለቤት ኪራይ የሚሆነውን ከተጠቀመ እሱ ማስረጃ ሊሆን ይችላል አለበለዚያ ግን ካፒታሉን ነው የሚበላው ድርጅቱ ስለዚህ ካፒታሉን እንዲበላ ስለማይፈቀድ ለዛም ነው ሁለት አመት ከዛ በላይ ኪሳራ ከመጣ ግዚያ ጉት ሪኮመንድ ይደረጋል የሚባለው አሁንም ከዚህ ጋር ተመሳሳይ ነት አላችሁ ጥያቄዎች ዛሬ ያዘጋጁት ጥያቄዎች ማለት ነው አንዳንድ ድርጅቶች ስራ ይጀምሩና ያቋርጣሉ መሃል ላይ በተለያየ ምክንያት ያው ያ ስራ ሊቋረጥ ይችላል በዛ ሰዓት ወጪዎች ኖሮም ይችላሉ ማለት እሱም ከዛ ጋር ማያየ ሁለት ያግነን ለመጠየቅ ፈለኩት ድርጅት ከፈተና ስራውን እየሰራ ወጪዎች ኖራሉ ያው ስራው ስነ ስራ ወጪዎች ኖራሉ የሆነ ሰዓት ላይ ሊያቋርጥ ይችላል ያ ድርጅቱ ያው ሊቋረጥ ይችላል ሁለተኛ እንደዚህ ድርጅት ለምሳሌ ስራውን ይጀምርና ገቢ አላገኘም ገቢ አላስገባም ገቢ የለውም ወጪ ብቻ ነው ያለው ግን ስራ ላይ ነው ድርጅቱ አለው እና እንደዚህ አይነት ወጪዎች እንዴት ነው ያቻላል ሁለት ያግነን አንደኛው ስራ ቢያቋርጥ ገቢም ሳያገኝ ስራ ቢያቋርጥ ማለት ነው ሁለተኛ ደግሞ ስራ ላይ ሆኖ ገቢ አላመነጨም ገቢ የለውም እነዚህ ወጪዎች መያዝ ይችላል አዎ ይሄ ምን መሰለም የሆነው እሸቱ የማይቀር ወጪ ነው ከተባለ ያ ወጪ የማይቀር ወጪ ሆኖ ከወጣ ስራ ጀመረ ሰራለው ብሎ 6 ወር ሳይቆይ ሊዘጋው ነው ሊያፈርስ ነው ካምፓኒ ፌል ሲሆን ስለዚህ ያ የማይቀር ወጪ ነው ከተባለ ጥቅም ባያስገኝም ወይ ደግሞ ገቢ ባያስገኝም እንደ ወጪ መያዝ አለበት እንደ ወጪ ያዝለታል ግን ያ ወጪ እንደ ወጪ እንዲያዝ ምክንያታዊ ወጪ መሆን አለበት ምክንያታዊ ደግሞ ሲሆን ያ እንደዛ ለሆነበት ለምሳሌ ገቢ ለማምጣቱ ላይክ በተፈጥሮ አደጋ ሊሆን ይችላል አሁን በቅርብ ጊዜ 2012 ዓ.ም ላይ ኮቪድ መጥቶ ነበር በኮቪድ ጊዜ ስራ ስላልነበረ ወጪ ስለወጡ ወጪውን አልጣልንባቸው ምክንያታዊ በሆነ መንገድ ከሆነ ያ ያልመጣው ገቢ ባያስገኝም ጥቅም ባያመጣም እንደ ወጪ እንይዝለታል ለምን ድርጅቶች ይከፈታሉ ይዘጋሉ ለምሳሌ ቤት ኪራይ ወጪ የምታወጣለት ያን ቤት ኪራይ 6 ወር ሳይከፍል ስራውን አይሰራም ስለዚህ የቤት ኪራይ ገቢ አላመጣምና 6 ወር የቤት ኪራይ እንደ ወጪ አንይዝም አንለው ስቴትመንቱ ሲጀምር ኪሳራ ሆኖ ይጀምራል ማለት ነው ገቢ ካላመጣ በ6 ወር ውስጥ አዲስ ስለሆነ ስለዚህ ያ ስለሆነ እንደ ወጪ እንዲሆን ምክንያታዊ ይሁንና የማይቀር ወጪ መሆኑ ሲረጋገጥ ይፈቀድላቸዋል ጥሩ ደግ ማብራሪያ እየሰጠ ያለውና አሁንም ድርጅቶች ካፒታላቸውን ለማሳደግ በተለያየ ቦታ ብድር ሊወስዱ ይችላሉ ብድር መወስዱበት ጊዜ ያው የትኛው ብድር ሲሰጥ ወለድ አለው ኢንተረስት አለውና ያንን ወለድ ምናልባት ብድር ይበደሩና ለዛ ለታለመለት ወይም ለድርጅቱ ሊያውሉ ይችላሉ በዛ ስም ይበደሩና ደግሞ ሌላ ነገር ሊያውሉ ይችላሉ ሙሉ በሙሉ ሌላ ነገር ሌላ አላማቸው ሊያውሉ ይችላሉ ግን የሚበደሩት ማን ስም ነው በድርጅቱ ስም ነው እሱ ብቻ አይደለም ይበደሩና ግማሹን ለድርጅቱ ሊያውሉ ይችላሉ ግማሹን ለሌላ አላማ ሊያውሉ ይችላሉ እንደዚህ በመሆኑበት ጊዜ የወለድ ወጪ ከዚህ ከብድር ጋር ተያይዞ ያው ወለድ ይኖራል የወለድ ወጪ እንዴት ነው የሚያዝ የሚቻለው ጥሩ ነው አሁን ይሄ ጥያቄ አክቹሊ ለብዙ ሰዎችም ማስተማሪ መሆን ይችላልና ጥያቄው ላይ ምንድነው የሚያነሳው አንቀጽ 5 ነው የሚያነሳው አንቀጽ 5 ላይ በግልጽ የወለዶች የምተመለከተ አስቀምጣል እዛ አንቀጽ 5 ላይ ያ የተበደሉትበት ብድር ለንግድ ስራ እንቅስቃሴ ዋለሙን አለበት በመሰረቱ መጀመሪያ ደረጃ አሁን እዚህ ጋር ስናወራ ይሄኛውን ሐሳብ ሰፋ አርገን ስናየው ድርጅቶች ቢቻል ወጪን ማብዛት ብቻ ሳይሆን ገቢ ላይ ማተኮር ነው ያለባቸው ገቢ አግኝተው መስራት እንዳለባቸው ነው ሪኮመንድ ማድረጋቸው ነው ወጪ ብቻ ብታበዛ ብዙም ተስማሽ ጥቅም የለውም ገቢ ግን ካመጣ ድርጅቱ ራሱ እያተረፈ ራሱ እያገኘ መሄድ አለበት በመሰረቱ አንዱ ይሄ ኢንተረስት ወለዶችን ምን ነው ካሽ ፍሎ ስቴትመንት ላይ እናየዋለን
ይሄን ካሽ ፍሎ ስናይ ካሽ ፍሎ ለድርጅቶች ሊሆን የሚችለው 3 ነው። የመጀመሪያው ኦፕሬቲንግ አለ፣ ከዛ ቀጥሎ ኢንቨስቲንግ አለ፣ ከዛ ቀጥሎ ፋይናንሲንግ አለ። ስለዚህ ፋይናንሲንግ አሁን ይወራኝ ያለው ፋይናንሲንግ ውስጥ እንደገባ ነው ድርጅቱ። ለምን ካልን 3ቱን ስናያቸው ኢንቨስቲንግ ከሆነ ኢኒሻል ለድርጅቱ እንደ ካምፓኒ ሲቋቋም ካሉ ሼርሆልደሮቹ ብሩን አዋጥቶ ስራ ይጀምራል። ያንን ካፒታል ፎርም አጎ ይጀምራል። ያ የተጀመረ ካፒታል ሳይበቃ ሲቀር ነው ወደ ፋይናንሲንግ የሚሄደው። ፋይናንሲንግ ደግሞ ሲሄድ ያብር ብድር ውስጥ የገባ ነው ማለት ነው። ሪሊ ካሽ ሾርቴጅ አጋጥሞታል ድርጅቱ። ስለዚህ ያ ካሽ ሾርቴጅ መኖሩ ሲረጋገጥ ያ ድርጅት ለብድር መነሻ ሆኗል ማለት ነው። ብዙም ጊዜ ድርጅቶች የሚጠቀሙት እዛው ሼርሆልደራቸው ውስጥ ፖቴንሻል ይፈልጋሉ። ለምን ካልከኝ ያዛን ካሽ ሾርቴጅ ለመፍታት አውትሶርስ አድርገው ወደ ባንኮች ወደ ምናምኖች አበዳሪ ተቋማት ጋር ሲሄዱ ራሱ የቻለ ጊዜ ስለሚገልባቸው ቶሎ ብሎ እንደ ኦፕሽን የሚጠቀሙት ከሼርሆልደሮቹ ብር ካለ ቃለ ጉባኤ ይዘው አጸድቀው ሲአርቪ አስቆርጠው ውልና ማስጀል አጸድቀው መበደርን የሚመርጡት ያ ካቃታቸው ነው። ወደ ፋይናንስ እና ከፍ ያለ ብር ሲፈልጉ ነው ወደ ፋይናንሲንግ የሚሄደው። ስለዚህ ፋይናንሲንግ ጋገና መጀመሪያ ተንደርድሮ ሲሄድ ድርጅቱ ካሽ ሾርቴጅ በትክክል አጋጥሞታል የሚለው መታወቅ አለበት። እሱ ከታወቀ ያ ፋይናንሲንግ ተገባ ፕሮሰሱን ተከትሎ ሲሄድ ብድር ይበደራል ማለት ነው። ለታለመለት አላማ ያ ካሽ ሾርቴጅ ላጋጠመው ነገር ያንን ብድር ይበደራል። ያንን ብድር በሚበደርበት ሰዓት አሁን ላይ ለሁሉም እንዲታወቅ መፈልገው የቴምብር ቀረጥ 1% ከባንኮች እንኳን ቢበደሩ መመታት አለበት። በብድሩ አማውንቱ ልክ 1% የቴምብር ቀረጥ ያስለጥፋሉ ተግባራዊ ስለሆነ ማለት ነው። ያንን ብድር ይበደራል። ከተበደረ በኋላ አሁን አንተ ያነሳው ጥያቄ ብድሩን ከተበደረበት ከታለመለት አላማዎች ከተጠቀመ ለወጪ ይያዛል ነው። ያን ወለድ ወጪ እንዲያዝለት የተበደረው ብድር ለታለመለት አላማ 100% መዋል አለበት። ካለበለዚያ በሬሾ ነው የሚይዘው። በሬሾ ማለት የ10 ሚሊዮን ብር ተበድሮ ያደረጅት 5 ሚሊዮኑን ለፈለገው ለዛ ካሽ ሾርቴጅ ላጋጠመው ከዋለ በኋላ 5 ሚሊዮኑን ደግሞ ለሌላ ዘርፍ ቢጠቀምበት ከብድሩን ከታለመለት አላማዎች በመጠቀሙ በፕሮፖርሽን ውድቅ ይደረግበታል ማለት ነው። ስለዚህ የዛ ወለድ ወጪ አንቀጽ 5 ላይ የምናየው የወለድ ወጪ 100% አይያዝለትም ማለት ነው። ስለዚህ እንደዛ እንዳይሆንልባቸው በመጀመሪያ ብድሩ በትክክል ለንግዱ አላማ መዋሉ መረጋገጥ አለበት። ይሄን ደግሞ ብዙም ጊዜ ተቋሙ ይሄንን የሚያረጋግጥበት የሶስተኛ ወገን መረጃ አለ። ለገዛው አሴት ቢገዛ ፊክስድ አሴት ከገዛ ኤኒ ካይንድ ኦፍ ነገሮች ላይ ቢሰማራ ምን ለዋ ለሚለው ከሶስተኛ ወገን መረጃም ስለሚገኝ የትም ስለማያመልጥ በመረጃና በማስረጃ መያዙ ስለማይቀር በተያያዘ ጊዜ ቢጣልበት ያልተገባ ወለድና መቀጫ ይከፍላል ካምፓኒው። እዛ ውስጥ እንዳይገባ ለታለመለት አላማ ብድሩ መዋል አለበት። ያን ካመጣ ብድሩ እንደ ወጪ ያዝለታል። ቴምብር አስለጥፎ ነው የሚመጣው ተበድሮ። ያን ብድር ሲበደር የሚሰጣቸው የጊዜ ፔሪድ አለ። 5 ዓመት ሊሆን ይችላል፣ 3 ዓመት ሊሆን ይችላል። ስለዚህ ያን ወለድ ወጪ እየያዘ ማለፍ ይቻላል። ካለበለዚያ የሚመከረው ግን ከፋይናንሲንግ ይልቅ ኦፕሬቲንግ አጎ ሰርቶ አትርፎ ሲከፈት አንድ ካምፓኒ ማደግ ፈልጎ ነው። ስለዚህ ሰርቶ አትርፎ ለፈለገበት ቦታ ደርሶ በራሱ ኦፕሬቲንግ ባረገው ገቢ ባገኘው ትርፍ ከግብር በኋላ ኔት ኢንካም ስለሚኖር ያንን ኔት ኢንካም ዲቪደንድ ከከፈለበት ወይ ደግሞ ማሳደግም ስለሚችል አሳድጎ ቢጠቀምበት ይረዳዋል ብዬ አስባለሁ። በጣም እናመሰግናለን በአድማጮቻችን ስም። አሁንም ያው ዛሬ የምንነጋገረው በሰፊው ከወጪ ጋር ተያይዞ ያለው ነገር ነው። አሁንም ከዚህ ጋር ተያይዞ ወጪ የመዝናኛ ወጪ የሚባል ነገር አለ። በዛ 5/2011 መመሪያ ቁጥር 5/2011 ላይ በሰፊ ያብራራል። ከመዝናኛ ወጪ ጋር ተያይዞ የተፈቀደ ያልተፈቀደ የሚባል ነገር አለ። ለነማን ነው የተፈቀደው የመዝናኛ ወጪ? ለነማን ነው ያልተፈቀደው? በዚህ ላይም ብዙ ጊዜ ግብር ከፋዮቻችን ያው ግር ይላቸዋል። ምን አለ ማብራሪያ ብትሰጥ።